ይሄንን ዛሬ ባርክ አሜን ያንተም ቤት ሊሰራ ነውና ቤቱ ስለምሰራ አመሰግናለሁ አሜን ሰራዊ ሰራዊ ከናወንን ሰጥቶን የሰማይ አምላክ ሰላም የተወደዳችሁ የእግዚአብሔር ቤተሰቦች በእግዚአብሔር ሰላምታ ሰላምላችኋለሁ ዛሬ ደግሞ ለሶስተኛ ጊዜ ነው እንደዚህ የእግዚአብሔር ቤት ስራ ሲሰራ ወደፊት ለፊታችሁ የመጣሁት ሁለት ዙር ነግሬያችኋለሁ ዛሬ ደግሞ እንደምታዩት የቤቱ ስራ በጣም በሚገርም ደረጃ ላይ ደርሷል መሰረት አውጥተን ጨርሰን ዛጋ እንደምታዩት የመሰረት ስላብ እየተሞላ ነው ያለው በጣም በጥሩ ሁኔታ ነው ያለው እግዚአብሔር ይባርክ ዛሬ በአብዛኛው ወደ እናንተ የመጣሁት ተባረኩ እግዚአብሔር አብዝቶ ይባርካችሁ ቤቱን እንደሰራችሁ ቤታችሁን ይስራላችሁ አምላኬ እንደባለ ጠግነቱ መጠን በክብር በክብር ኢየሱስ ኢየሱስ የሚያፈልጋችሁን ይሙላባችሁ ውጭ ሀገር ያላችሁ በአሜሪካ በካናዳ በሳውዝ አፍሪካ በተለያየ ከተማ ያላችሁ ሰዎች ተባብራችሁናል የዚህን የቤት ስራ አብራችሁ ሰርታችኋል አገር ውስጥ ያላችሁ ሲሚንቶ ስታመጡ ጠጠር ድንጋይ ስታመጡ ነበር እግዚአብሔር ይባርካችሁ እንደገናም ደግሞ ዛሬ ደግሞ እንኳን ደስ አላችሁ ብዬ መጣሁት ደግሞ 1174 ካሬ ሜትር ቦታ ደግሞ መንግስት በዚህ ሳምንት ፈቅዶልናል እግዚአብሔርን ስለዛ እናመሰግናለን በተጨማሪ ከጎን ተሰጥቶናል ማለት ነው የአዲስ አበባ መስተዳድርን እግዚአብሔር ይባርክ ማለት ፈልጋለሁ ትልቁን እግዚአብሔርን እጁ እየሰጠነን እግዚአብሔርን ደግሞ አመሰግናለሁ አሁንም ደግሞ ይሄ ስራ እየተሰራ ነው እጆቻችሁን ለዚህ ስራ አበርቱ አሁን የቀረን ሰላም ሞልተናል ኮለን አቆመን መገጣጠም ብሎኬቶችን የቀረንና በአሜሪካ በካናዳ በሳውዝ አፍሪካ በአውስትራሊያ በኢሮፕ ያላችሁ በአገር ውስጥ ያላችሁ በሙሉ እጆቻችሁን አበርቱ ገንዘባችሁ መልካም መሬት ላይ ነው የሚወድቀው ትውልድ የሚታነጽበት ነው ባለፉት አመት በነበረን ፕሮግራሞች ላይ እውር ሲበራይ ደንቆሮ ሲሰሙ አይተናል ይሄንንም በዩቲዩብ ፔጃችን ተከታተላላችሁ በፌስቡክ ትልልቅ ራይ ነፍሳት እየዳኑ ነው ብዙ ሰዎች ካጋንንት ራት ነጻ እየወጡ ነው ስለዚህ በዚህ ደግሞ እንዴ ተስፋፍተን ደግሞ ብንሰራ አሁን አዳራሽ አቦናል ውጭ ነው ሰው ያለው መድረክ ላይ ነው ሰው የሚቀመጠውና ስለዚህ ይሄን ቤት ጨርሰን ቶሎ ብለን ደግሞ በስፋት እግዚአብሔር እንድናመልክ ሪሊዝ አርገን ተለቀን ደግሞ የእግዚአብሔር መንፈስ እንዲመላለስና ስራ እንዲሰራ በሳውዝ አፍሪካ ያላችሁ እንደዚሁ በውጭ ሀገር ያላችሁ በትልቁልን ስራ ላይ የሚውል ገንዘብ ነው ያለው ኢየሱስ ክርስቶስ ጌታ ስለዚህ ጆቻችሁን አብርቱ ደግፉ ይሄን ስራ የባንክ አካውንቶቻችንን በዛ በፌስቡክ በዩቲዩብ አድራሻ ታገኛላችሁ ጌታ ይባርካችሁ ወዳጃችኋለሁ ተባረኩ የእግዚአብሔር ቤት ይሰራል ቶም ያሳያል አሉን ማያጠፍ እግዚአብሔር እ የማይገኝ እድል ነው ደስ ብሎኝ እጆቼን አጠንክሬ እየሰራለሁ ይህ እድል ላይ የተገኘ ሰው የተባረከ እንዳል አይገኝ እግዚአብሔር ራ ላይ እጆቼ በመስጠቴ በጣም ደስ ብሎኝ አትዳስሱ እግዚአብሔር ስም የተባረከ ይሁን ደግሞ የእግዚአብሔርን ቤት እሰራለሁ በዚህ ቤት ላይ እጃችሁን አበርቱ ላለሁ ተባረኩ ዛሬ የበረከት ቀን ነው እኔ በዚህ በተክርስቲያን በእግዚአብሔር ቃል ተሰርቻለሁ በተሰራውት በእግዚአብሔር ቃል ደግሞ እግዚአብሔር ቤት እየሰራው ገኛለሁ ሰዎች ዘር ጎሳ ሳይለይ የመረጠን እግዚአብሔር የኛ ህይወት ከመስራቱ ባሻገር ምላሽ ደግሞ እንድንሰጥ የሱን ቤት ደግሞ እኛ እንድንሰራ ታጥቀን ወተን እየሰራና ያለነው እየሰራን ነው ሻይ ቡና አለ ውሃ አለ ይሄንን በማድረግ ላይ ነን ያለ ነው እግዚአብሔርን ቤት መስራት ቤትን በገዛጅ ማሰራት ነው ይሄ ደግሞ ትውልዱ ይሄ ገብቶታል በዚህ መንፈስ እየሰራ ነው የእግዚአብሔርን ቤት መስራት ቤትን በእግዚአብሔር እጅ ማሰራት ነው ተብሎ የተነገረው የተማረ ደቀ መዝሙር የሆነ አብሮ ሰራተኛ ነው በሙሉ ደስታ እየሰራ ነው ያለው እናንተ ደግሞ በዚህ ቦታ ላይ ተገኝቼ ባሬላ ባላነሳ ድንጋይ ባላገላብ አሸዋ ደግሞ ባልዝቅ በገንዘቤ ደግሞ ማገልገል ይችላል የምትሉ ሰዎች አሁንም እጆቻችሁን እንድታበረቱ እንጠይቃችኋለን እግዚአብሔር አምላኬ እንደባለ ጠግነቱ መጠን ይባርካችሁ ወዳጃችኋለሁ ተባረኩ እመረስታ